ተነስተልን ክብራን ተመልካቾቻችን እንደምን ሰንብታችኋል? ቴጌ ተጀምሯል። በልፈኝ የመከሩበት በአደባባይ ያስከብራል ብለን ሐሳብን እንግዳ በመናደርክበት በዚህ ዝግጅታችን በአርትስ ቴሌቪዥን ለዚህ ሳምንት ይዘንላችሁ የቀረብነው ደግሞ እንግዲህ ባሳለፍነው ሐሙስ በዓለም አቀፍ ደረጃ ሁልጊዜም ዲሴምበር 10 የሚከበረው በኢትዮጵያ አቆጣጠር ታህሳስ 1 እንዲሁም በፈረንጆቹ ደግሞ ዲሴምበር 10 የሚከበረው ዓለም አቀፍ የሰብአዊ መብቶች ቀንን በተመለከተ ቆይታ ልናደርግ ነው። በተለይም ደግሞ ከዘንድሮ መሪ ቃል በመነሳት እኛም እንደ ሀገር ዘንድሮ ከገጠመን ሰፊ የቤት ስራ ጋር ምን አይነት ህብረት፣ ምን አይነት አጋርነት፣ ምን አይነት ዝግጅትነት ያስፈልጋል የሚለውን ለመምከር ባለሙያዎች ጋብዤ ከእናንተ ጋር ቆይታ ልናደርግ ነው። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ክብራን እንግዶቼ በተመልካቾቼ ስም እንኳን ደህና መጣችሁ ላለው እንዳቀማመጣችንም መስዑድ ካንተ ጋር ጀምርና አንዱ ለውጡን ብዙ ሰዎች ካደነቁበት ከተደሰቱበት ነገሮች አንዱ የተደረጉት የህግ ማሻሻሎች ነው። ይሄ ደግሞ የሲቪክ ማህበራት ማደራጃው ህግ መለወጡ በጣም ትልቅ ነገር ነው። ይሄን ተከትሎ የሰብአዊ መብት ኮሚሽን ከመንግስት ወጣ ብሎ እንደ ተቋም ቆሞ ከሌሎች የሲቪክ ማህበራት ሀገር በቀል የሲቪክ ማህበራት ጋር በጋራ በመሆን የመጀመሪያውን በዓል በጋራ አምና አክብረዋል። ዘንድሮም እንግዲህ ይሄው ነው እየተከናወነ ያለው። የዘንድሮ እንዴት ነው? ምን አይነት ዝግጅት ነበር አላችሁ? እሱን እስቲ ብናወራ ለመነሻ ደስ ይለኛል። እሺ፣ በቅድሚያ አመሰግናለሁ። እንግዲህ በየአመቱ በዲሴምበር 10 በፈረንጆቹ፣ በዚህ አመት በእኛ ታህሳስ 1 ነው። አምና ህዳር 30 ነበር ያከበር ነው። በሀገራችን የመጣውን ለውጥ ተከትሎ እንግዲህ መጀመሪያና ትኩረት ተሰጥቶ የተሰራበት የሲቪል ማህበረሰብ ድርጅቶችን ከዛ አስቸጋሪ በተለይ ሰብአዊ መብት ዲሞክራሲና ግጭት አፈታት ላይ የሚሰሩትን የተሻለ መንስራትን የሚችሉ የሚያስችል ህግ ማዕቀፍ ወጥቶ ነበረ። ያ ብቻም አይደለም፣ የህግ አጠቃላይ የህግ ለውጡ ተቋማትንም የመለወጥ በተካሄደው በጣም ብዙዎቻችንንም ደስ ያሰኘን ኢትዮጵያ ሰብአዊ መብት ኮሚሽን ላይ ከዶክተር ኮሚሽነር ዶክተር ዳንኤል ከመምጣት ጨምሮ በአጠቃላይ እዚያ አካባቢ የኮሚሽኑንም ማሻሻያ አዋጅ ተሻሽሎ እሱ በቅርቡ ወደ ሰኔ አካባቢ ይመስለኛል በፓርላማ ጸድቋል። ያ ብቻ ሳይሆን ከ2019 ላይ በፈረንጆቹ ባለፈው ዓመት በእኛ 2012 ያከበርነው ዓለም አቀፍ የሰብአዊ መብቶች ቀን ለመጀመሪያ ጊዜ በሚባል ደረጃ ተከታታይነት ያላቸው 10 ቀን ከዲሴምበር 1 እስከ ዲሴምበር 10 በተከታታይ በተለያዩ ዝግጅቶች አክብረነዋል። ያንን በዓል ደግሞ ምን ምን ይዘት እንደሚኖረው ይሄ በአይነቱ የመጀመሪያ ሆነውን እንግዲህ በአይነቱ የምንለው ምንድን ነው፣ ኮሚሽኑ ከአገር በቀል የሲቪል ማህበረሰብ ድርጅቶች ጋር የነበረበት እሰጥ አገባና እነዚህን ድርጅቶች ስም ማጥፋት፣ ማዳከም፣ ያንን የመንግስትን ፖሊሲ ተከትሎ የሚሰራ የነበረ ስለሆነ ይሄ መምጣቱ በጋራ ቁጭ ብለን አንድ ወንበር ላይ በሀገራችን የሰብአዊ መብት ጉዳይ ላይ እኛም እንደ ሲቪል ማህበረሰብ ድርጅታችን መሆናችን ኮሚሽኑም ደግሞ በመንግስት ምንም እንኳ በጀቱ አንዳንድ አስተዳደራዊ ነገሩ በመንግስት የሚደገፍ ቢሆንም ይሄ የትም ሀገር ያለ ነው፣ ብሔራዊ የሰብአዊ መብት ተቋማት ባህሪ ነው። ከዛ ተጽዕኖ ወጥቶ ከሲቪል ማህበረሰብ ድርጅቶች ጋር ለመጀመሪያ ጊዜ ባለፈው አከበርን። የተወሰኑ ሲቪል ማህበረሰብ ድርጅቶችና ኮሚሽኑ በጋራ ሆነን የዚህኛውን አመት ደግሞ በባለፈው ሐሙስ የተከበረው ደግሞ ልዩ የሚያደርገው ምንድን ነው? የምስራቅ አፍሪካ የሰብአዊ መብቶች ኮሚሽን የተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን የምስራቅ አፍሪካ ጽህፈት ቤት፣ አዲስ አበባ ዩኒቨርሲቲ፣ የኛ የኢትዮጵያ ሰብአዊ መብት ድርጅቶች ህብረቱና አባላቶቹ ኮሚሽኑ ሆነን ሰፊ በጣም በርካታ ሚዲያዎች በተገኙበት ጋዜጣዊ መግለጫ አድርገን ከዲሴምበር 1 በፈረንጆቹ ከ22 ህዳር እስከ 30 ድረስ ባለው ደግሞ የተለያዩ ተግባራትን ስናደርግ ከርመን በተለይ በተለይ እንግዲህ አንቺ መግቢያሽም ላይ እንዳልሽው መልሶ ሰብአዊ መብትን ያማከለ መልሶ መቋቋም ነው። ይሄ በዓለም አቀፍ ደረጃ ያለው የዘንድሮ መሪ ቃል የተከበረው ሀሳቡ ምንድን ነው? በተለይ የኮሮና ቫይረስ እንግዲህ 2019 ኮቪድ-19 የምንለው 2019 ላይ ከተከሰተ ጊዜ ጀምሮ ኮሮና ቫይረስን ተከትሎ ብዙ የሰብአዊ መብት ችግሮች ተፈጥረዋል። በተለይ በሀገራችን ነው በርካታ ግጭቶች ነበሩ፣ መፈናቀል ነበረ። የተለያየ መነሻ ያላቸው ግጭቶች እስካሁንም ድረስ ያላበራ ጭራሽ ለይቶለት ወደ ጦርነት የሚያመራ አይነት ግጭቶች አሉ። ምርጫ ታስቦ ነበረ፣ በዚሁ በኮሮና ምክንያት ተራዝሟል። ምርጫው መራዘሙን ተከትሎም በፖለቲካ ፓርቲዎችና በአንዳንድ እዚያ አካባቢ በተፈጠሩት አንዳንድ አለመግባባቶች አሁን የመጣው ችግር እንዳለ ሆኖ እነዚህ ሁሉ የምርጫ የሰብአዊ መብት ጉዳይ የኮሮና የኢኮኖሚ ክራይሲሱ ኮሮናው ራሱ የፈጠረው ብዙ ጫና አለ እና እነዚህን ሁሉ ተቋቁመን
build back better መልሶ መቋቋም ስንል ከነዚህ ሁሉ ችግሮች አልፈን እንደገና ወደ ነበርንበት ለመመለስ ቀላል አይሆንም እና ይሄን ሁሉ ስናደርግ ሰባይ መብትን ያማከለ ሰባይ መብት ሴንተር ያደረገ ወይም ሰባይ መብትን ዋና ማዕከሉ ያደረገ መልሶ መቋቋም መምጣት አለበት። ስለዚህ ማናቸውም ከኮሮና ቫይረስም ያንን ኢኮኖሚው ተጎዳውን ከሥራ ጋር በተገናኘ የመሳሰሉት ጉዳዮችን በመናደርክ ጊዜ ሰባይ መብትን ያማከለ የዜጎችን ሰባይ መብት ትኩረት ያደረገ መልሶ መቋቋም መምጣት አለበት የሚለውና አሁንም በተለያየ አገራችን አካባቢ በጣም እጅግ ለማመንም ለመስማት እንኳን የሚከብዱ አይነት ግጭቶችና የሰባይ መብት ጥሰቶች መፈናቀሎች መሰደድም ጭምር አሁን በቅርቡ ያጋጠመን ነውና ይሄን ሁሉ አልፈን ወደ ነበርንበት ወደ ተሻለው ጊዜ እንድንመጣ ሁሉም የሚመለከተው ባለድርሻ አካል ፖለቲከኞቹ መንግስት የሲቪል ማህበረሰብ ድርጅቶች ሌሎችን ባለድርሻ ሚዲያ አካላትን ጨምሮ በጋራ መስራት አለባቸው የሚል ነው አጠቃላይ ሐሳቡና በዚህ መንፈስ በጣም በትልቅ ሁኔታ አክብረናል። በዚህ አጋጣሚ ለዚህ ዝግጅት ሁሉ የተባበሩንን ማመስገን ፈልጋለሁ። መልካም በጣም እናመሰግናለን። ክብራን ተመልካቾቻችን የሰባይ መብቶች ጉዳይ በተለይ በኢትዮጵያ አሁን በጣም አንገብጋቢ ጉዳይና ዋና ነገር ተቋማት ብቻ አይደሉም ግለሰቦች ማህበረሰብ ሁሉ በትብብር መለወጥ የሚገባው ነገር እንዳለና የሁሉም ጉዳይ መሆን እንዳለበት የሚያሳይ ስለሆነ ነው ዛሬ ጠረጴዛችን ላይ ያቀረብነው። እንደ ሀገር የገጠመንን ችግር ለመፍታት እያንዳንዱ ግለሰብ ላይ የደረሰው ነገር ትኩረት ሰጥቶ ለማረምና ለማረቅ የሚደረገው ጥረት ውስጥ የሲቪክ ማህበራት ሚና በጣም ትልቅ ነው። ሲቪክ ማህበራት ደግሞ እንደ አዲስ በተለይም ህጉ ፈቅዶላቸው በጥሩ ሁኔታ ተደራጅተው እየሰሩ ባሉበት ዘመን ለንሳው ዳንጅ ስመጣ ኮሮና ደግሞ መጣ። እንግዲህ ለረጅም አመታት ያሸማቀቀው ያኛው ህግ አስሮ ያጠፋቸው ያዳከማቸው ደግሞ አሉ የሉም? እንዴ አንዱ ኢውላም ጭምር ስለሆነ ይሄ የህጉ መሻሻል ያመጣቸው ነገሮች አብረን እንደ ተቋማቱም ብናነሳው ደስ ይለኛል። በተለይ ሰባይ መብት ላይ አተኩሮ የሰጠውን እድልም ብናነሳ መልካም ነው። እሺ አመሰግናለሁ በቀድሚያ ስለጋበሽን። ያው ይሄ እንደ ሀገር የነበሩት ለውጦች እና ደግሞ ከለውጦችም ደግሞ ጋር አንድ ላይ ተያይዘው የመጡብን ትልልቅ ምንላቸው ቻሌንጆች እንደ ተቋምም እንደ ህብረተሰብም እንደ ግልም ብዙ ነገሮቻችንን ችግር ውስጥና አጣብቂኝ ውስጥ የከተቱባቸው ወቅቶች ነበር ስናሳልፍ የነበረው። ምናልባት ያው ይሄ የሰባይ መብት የሚከበርበት ዊክን አልፈን ስለሆነ ይሄንን እየተነጋገረን ያለ ነው። በዛ ጊዜ ውስጥ ራሱ በነበርንበት ያንን ፕሮግራም በመናረግበት ጊዜ ራሱ እኛም እንደ ሰባይ መብት ላይ እንደሚሰራ ተቋም በጣም ብዙ back and forth የሆኑ ዲስከሽኖችን ስናረግ ምክንያቱም የነበርንበት ራሱ ፊሊንጉ እንደ ተቋምን ብቻ ሳይሆን እንደ አክባሪ እንደ ተቋማት መሪዎችም የነበርንበትንም ፊሊንግ ነበረ። ይሄ ሁሉ ግን ከመቼ ጀመረ ስንል ያው እንዳልሽው ህጉ ተስተካከለ ስፔሱ እንትን ሆነ ኦፕን ሆነ ወይም ለሁሉም የሲቪል ማህበረሰባት ሊሰሩበት በሚችለው ደረጃ ሊያሰራቸው በሚችል መልኩ ስፔሱ ኦፕን ሆነ። ከዛ ግን ወዲያው ደግሞ ሌላ ቻሌንጅ መጣ ኮሮናና ቀደም እንዳልሽው ቀደም ሲል ወደ እንደኛ አይነት በተለይ ደግሞ ሰባይ መብትና ይሄ ዲሞክራሲና ቀደምም መስዑድ እንደገለጸው በኮንፍሊክት ላይ የሚሰሩ የነበሩ ተቋማት በነበረው ቻሌንጂንግ ሲስተም ትንሽ ዳውን ሆነው አሁን ደግሞ ነገሩ ተለውጦ ራሳቸውን እንደገና ሪቫይቭ አድርገው በሚሰሩበት ኢች ቴማቲክ ኤሪያዎች ላይ በሚሰሩበት ሐሳብ ላይ ለመስራት በጥሩ ፎርስ በጥሩ ኃይል በጥሩ ዝግጅት እንደገና የሪስትራክቸሪንግ ስራዎችን እየሰራንበት ባለንበት ሰዓት ላይ ያው ኮሮና መጣ። ኮሮናም ሲመጣ ራሱን ይዞ ያመጣው ቻሌንጆች አሉ። ተቋማታችሁ ላይ መጀመሪያም በነበራቸው አቅም ላይ እንደገና ደግሞ ሌላ ቻሌንጅ ነው የመጣው። ግን ደግሞ እነዚህ ቻሌንጆች እነዚህ በሀገርም ደረጃ የገጠሙን ነገሮችም እንዳሉ ስቲልም ግን ዋናው ነገራችን ላይ ፎከስ ማድረግ አለብን ማተኮር አለብን ብዬ አስባለሁ። ኦፍ ኮርስ ቻሌንጆች ይመጣሉ። ቻሌንጆችን ግን ደግሞ ወደ ኦፖርቹኒቲ መለወጥ ግድ ይለናል የሚገጥሙንን ነገሮች በሙሉ ማለት ነው። ኦፍ ኮርስ ዘ ጉድ ኦፖርቹኒቲ ያው ህጉም ስለተሻሻለ በርካታ ተቋማት ከእንደኛ አይነት መሰል ኦርጋናይዜሽኖች ጋር ለመስራት ኢንትረስቱ አላቸው። ኦፍ ኮርስ የኦርጋናይዜሽኖቹ ካፓሲቲ እንዳለ ሆኖ ማለት ነው። ግን እነዚህንም እኛ ኮሮና መጣ፣ ስለዚህ ሰባይ መብት ላይ ምንሰራ ድርጅቶች ዳውን ሆነናል ብለን አልተቀመጥንም። ይሄም እንደ ሀገር የመጣ ቻሌንጅ ስለሆነ ሁላችንም ምክንያቱም ሁሉም ተቋማት
ሰባይ መብት ላይ የሚደረደር ተቋም አይደለም ያለው የሰባይ መብት መከበር ላይ። ከዚህም ሰባይ መብት ማለት ሁሉም ሰው በቃ ጀስት ኤግዚስት ስለሚያደርግ ሰው ስለሆነ ብቻ ሊከበርለት የሚገባው መብት ስለሆነ እና ይሄንንም ሚቲጌት ለማድረግ ወይም ለዚህ ምላሽ ለመስጠት የነበሩንን በርካታ ፕሮግራሞች ወደ ኮሮና እና ያሉትን ቀውሶች በዚህም ጊዜ ወቅት ያው የሲቪክ ማህበራት ተቋማትም ጥሩ ኦፖርቹኒቲዎችን ማየት አለብን ብዬ ስለማሰብ ነው። አንድ ላይ የመጣን ሶልቭ የምናረጋቸውም መድረኮች ነበሩ። ኮሮናም ሲመጣ እንዳለ የሲቪክ ማህበራት አንድ ላይ ሆነን ለሀገር ኮንትሪቢዩት ማድረግ ራሱ ፕሮብሌሙን ማለት ፓንደሚኩንም ብቻ ሳይሆን በምንሰራባቸው ቴማቲክ ኤሪያዎችም ደግሞ የሚመጡትንም ቻሌንጆች ለምሳሌ በሴቶችና በህፃናት ላይ የሚያደርሰው በተለይ ሴቶች ላይ ያደረሰው ኢምፓክት ከፍ ያለ ነው ሲባል አብረን እንደ ተቋማታችን አብረን እየሰራን ስለነበር እየተነጋገርን ሐሳብ እየተለዋወጥን ወደዚህ ሳይድ ደግሞ ምን አይነት እርዳታዎችን እናድርግ ይያልን ነበር ስንሰራ የነበረው። ሶ ጉድ ኦፖርቹኒቲውም ይሄ ነበር አንድ ላይ አምጥቶናል። ሲቪክ ማህበራቶች ማህበር ላይ የምንሰራው እንዳለውም ቀደም ሲል መስዑድ ዝም ብለን ይሄ ከዚህ በኋላ ኦፍ ኮርስ በጣም ቻሌንጂንግ የሆነ ታይም ውስጥ ነው ያለነው። እሱን ለመስራት ደግሞ ተቋሞቻችንም እንደ ተቋም እንደ ግለሰብም እንደ ሀገርም እንደ ዜጋም ራሳችንን ዩ ኖ መስላችንን ማጠንክረን የምንጋፈጣቸው ብዙ ነገሮች እንዳሉ እናምናለን። ግን ስቲል አት ዘ ሴንተር ቅድም እንዳለው መሐከል ላይ ሁሉ ጊዜ የሰባዊ መብት ኢሹ መግባት አለበት። በምንሰራቸው ነገሮች ሁሉ መቃኘት ያለባቸው በዛ መልክ መሆን አለበት። ለዛ ነው አሁን እኛም እንደ ሲቪክ ማህበራት ተቋም ከቀደም ሲል መስዑድ እንደገለጸው ከዚህ ቀደም ታይቶ የማይታወቁ ስፔሶች ላይ አንድ ላይ የመጣን ከሰባዊ መብት ኮሚሽን ጋር። ይሄ ማለት እንደ ሀገር አንደራደርበትም የሚለውን አቋም ለማሳየት ነው። ሰባዊ መብትን ሲመጣ ዋናችን ይሄ ልንሰራበት ወይም የተቋቋምንበትን ብቻ ሳይሆን እንደ ግለሰብም ኮንትሪቢዩት ማድረግ ያለብን ያ ስለሆነ ሁላችንንም አንድ ላይ አምጥቶናል። ለዛም ነው አሁን አምና ነው የተጀመረው በእርግጥ አንድ ላይ ማክበሩ። አሁንም ደግሞ ስቲል በየቀኑ ከተጀመረ እስካለቀበት ሰዓት ድረስ ሁላችንም አንድ ላይ ሆነን ሶሊዳሪቲን ራሱ እያሳየንበት የነበረው በተቋማት መካከል ማለት ነው። እና ለምሳሌ ወደ ማረሚያ ቤቶች አካባቢ የሚሰሩ ተቋማትን ሄደን ማረሚያ ቤት ድረስ አብረን ትሬኒንጎችን እየሰጠን አብረን እያሳለፍን እኛም ደግሞ እንደ ተቋም ኮንትሪቢዩት ማድረግ የምንችለው ለሴት ታራሚዎችም ድጋፍ እያደረግን የተለያዩ ደግሞ አንድ ላይ በመሆን ሶሻል ሚዲያ ካምፔይኖችንም በማድረግ ሰም ወይ ደግሞ ፐብሊክ ሬዲዮ ፕሮግራሞች ላይ ኢንጌጅ እየተደራረግን አንተ ይሄኛውን በዚህኛው ሳይድ ይሄኛው ነው ኤክስፐርቲዝክ ስለዚህ ይሄኛው ነገር ሃርሞኒው ጥሩ እንዲሆንም የሆነበት ነው ኦፖርቹኒቲ ፈጥሯል ብዬ ነው ማስበው። ይሁን መሻሻል ችግር በቅብ ያስፈልላል እንደሚለው ያው ብዙ መቸገራችን ወደ አንድ ነገር አምጥቶናል ነው። መልካም መስዑድ ወደ አንተ ልመለስና አንድ የሚነሳ ትችት አይደለም ሁላችንም ከነበርንበት ነገር ለመንቃት ጊዜ ይወስዳል። ብዙ የሲቪክ ማህበራት ከትሮማው አልወጡም በዛ ስጋት ውስጥ ናቸው። ለምሳሌ ኮሚሽኑ በቃ የነበረብኝን ችግር አይቻለሁ አውቄያለሁ። እንግዲህ በውጪ ሀገራት ጭምር የተከበሩ ትልቅ ሰው አምጥቶ በመመደብ ዶክተር ዳንኤል ደግሞ መሬት ወርደው ያንዳንዱ ጉዳይ ላይ መስራትና ይሄ ሃርሞኒውን ለመፍጠር የሚያደርጉትን ጥረት በታየበት መልኩ ሲቪክ ማህበራቱ ከዛ ፍርሃት አልወጡም የሚል ማስተያየት ይሰጣል። ቶሎ መንቃትም ከባድ ነው የደረሰው ነገር አስቸጋሪ ስለነበር እዚህ ላይ እንደው አስተያየት አንድ ላይ አንስተን ብናልፍ ደስ ይለኛል። እሺ ይሄን በሚመለከት እንግዲህ እኛ በተለይ የኛ ህብረት አባላትና ለምሳሌ ኢትዮጵያ ሴት ግባለሙያዎች ማህበር ኢትዮጵያ ሰውነቶች ጉባኤና ሌሎችም በእኛ ዋና መስራችና ጠንካራ ምላቸው አባላት በዛ ጊዜ በከባዱም ጊዜ ተቋቁመው ለምሳሌ ኢሰመጉና ኢውላ ከተለያየ ፈንድ ሬዝ ያደረጓቸውን ገንዘቦች ራሱ ብሎክ ተደርጎባቸው ሰራተኞቻቸውን እንዲያሰናብቱ ስራቸውን በጣም እንዲቀንሱ ለምሳሌ ኢሰመጉ የኢትዮጵያ ሰብአዊ መብቶች ጉባኤ የሚለውን የኢትዮጵያ የሚለውን ስም እንዲነሳበት ተደርጓል። ሰብአዊ መብቶች ጉባኤ ብቻ እንዲሆን ይሄ ህጉ ያመጣው ጫና ነው። እና የሲቪል ማህበረሰብ ድርጅቶች አልነቁም። በዛ በሚፈለገው ሰው እንግዲህ አንዱ መረዳት ያለበት ምናልባት ይህንንም ፕሮግራም ያዩ ሰዎች መረዳት ያለባቸው እነዚህ ተቋማት የት ነበሩ የት ናቸው። መንግስት ሪፎርም ሲያደርግ እንግዲህ ዶክተር አብይ በባለፈው ሳምንት ምን ያክል ፈተና ይገጥማቸው እንደነበረ ይህንን ሪፎርም ሲያመጡ ለፓርላማ ቀርበው አስረድተዋል። እሳቸውስ ስልጣንን ስለያዙ ህዝቡም ከጎናቸው ስለሆነ ይህን ያክል አሳክተዋል። የሲቪል ማህበረሰብ ድርጅቶች ግን ከዶኖሮቻቸው ከአባላቶቻቸው ጠንከር ያሉትም ደግሞ ተሰደው ምናልባትም ታስረው ብዙ ፈተና ውስጥ የነበሩ ናቸውና ይህንን ገለልተኛነታቸውን ይዘው ለመቀጠል አቅም ይፈልጋል፣ ሪሶርስ ይፈልጋል። በተለይ
2001 ላይ የወጣው የበጎ አድራጎት ህግ ሲወጣ ትልቁ ሲቪል ማህበረሰብ ድርጅቶች ላይ የተሰራው ፕሮፓጋንዳ ከማህበረሰቡ እንዲነጠሉ አድርጓቸዋል። ስለዚህ የሪፎርሙ ሲመጣ ተቋማትን በማደራጀት እንደዚህ አቅምና ለውጥ ሊያመጡ የሚችሉ ሰዎችን ተቋማት አመራር ማድረግ በፖለቲካ ጣልቃ ባለመግባት ነጻነት በመስጠት የመጣው ነገር ተቋማቱን ቢያንስ ብዙ ውስጣቸው ብዙ ችግር ቢኖርም በህዝብ ሲታዩ ለምሳሌ ኮሚሽኑ በጣም በዚህ አጋጣሚ እናመሰግነው የሲቪል ማህበረሰብ ድርጅቶች ስራ የሆኑ ጋዜጣዊ መግለጫዎችን በማውጣት በጣም አድቮኬሲ ላይ ወይም ደግሞ የማህበረሰቡን ግንዛቤ መፍጠር ላይ ብዙ እየሰራ ነው። የሲቪል ማህበረሰብ ድርጅቶች መስራት ያለባቸው የነበረ ኮሚሽኑ በጣም አክቲቭ ሆነ ማለት ሲቪል ሶሳይቲዎቹ እየሰሩ አይደለም ማለት አይደለም። ስለዚህ የማይገናኝ ነገር ነው ሲጀመር በመንግስት በጀት የሚበጀትለትን ተቋም ኮሚሽኑ ይሄን ያክል ሲሰራ እናንተ የት ናችሁ? ተኝታችኋል? ሲጀመር የኛ አባላት የተኙ አይደሉም። ድሮም ጀምሮ ኮንሺየስ ናቸው። ያን ሁሉ ፈተና አሳልፈው የህይወት ዋጋ ተከፍሎ መታሰር፣ መፈናቀል፣ ከሀገር መሰደድ ስንት ስቃይ አሳልፈው የደረሱ ናቸውና እንደውም በህይወት አልፈው እዚህ መድረሳቸውን ይህንን በዓልም በዚህ ደረጃ ማክበራችን በባለፈው በጣም የሚመሰገን ተግባር ነው። ግን እንዳጠቃላይ የሲቪል ማህበረሰብ ድርጅቶች ዋና የገቢ ምንጫቸው አንዱ በብዛት ፕሮጀክት በመቅረጽ ነው። ፕሮጀክት ለመቅረጽ ከውጭ ነው። ያንን ለማድረግ ደግሞ ዓለም አቀፍ ለጋሾች እዚህ ሀገር እየተካሄደ ያለውን ሪፎርም፣ የፖለቲካ ሁኔታ፣ አጠቃላይ አዝማሚያ፣ የታክስ ፔየሮች ገንዘብ አምጥቶ ዝም ብሎ አይሰጥም። ያንን ማጥናት አለባቸው። ያንን አጥንተው ስትራቴጂያዊ ፕላናቸውን እስከሚያወጡ ደግሞ ጊዜ ይፈልጋል። ስለዚህ በዚህ ጊዜ ውስጥ የሀብት ማግኘት በተለይ በሰብአዊ መብት ጉዳይ ላይ የሚሰሩ ባለሙያዎች ደግሞ በጣም ቁጥራቸው እንዲቀንስ ሆኗል። አድቮኬሲ ስለማይሰራ ከዚህ በፊት ለባለፉት ረጅም ዓመታት እና እነዚህ ነገሮች ተደማምረው ሴክተሩ ላይ ብዙ መነቃቃት፣ ብዙ መሰራት ያለበት ነገር አለ። ያም ሆኖ ግን በባለፉት 2 ዓመታት እንኳን እኛ የሲቪል ማህበረሰብ ድርጅቶች አዋጅ መሻሻል ላይ፣ የጸረ ሽብር ህጉ መሻሻል ላይ በተለያዩ ጉዳዮች ለምሳሌ ደምቢዶሎ ታግተው የተሰወሩ እስካሁን ቤት እንዳሉ የማይታወቁ ተማሪዎች ጉዳይ ላይ ብዙ አድቮኬሲ ሰርተናል። በሀገር ውስጥ መፈናቀል ዙሪያ ላይ ብዙ ካምፔን ሰርተናል። የካምፓላ ኮንቬንሽን የምንለው የሀገር ውስጥ ስደተኞችን ጉዳይ የሚመለከት አዋጅ እንደወጣ ብዙ ግፊት አድርገናል እና አንዳንዱ በሚዲያ የሚታይ ነው፣ አንዳንዱ ደግሞ አይታይም። በተለያየ ጊዜ ደግሞ የሲቪል ማህበረሰብንም ድርጅቶች ስራ በደንብ በውል ካለመገንዘብም የሚመነጭ አለ። የሲቪል ማህበረሰብ ድርጅቶች ስራቸው መንግስት ክፍተት ያለበትን እየለዩ በዛ ላይ መንግስት አፋጣኝ መልስ እንዲሰጥ ግፊት ማድረግ፣ ጫና ማድረግ ነው እንጂ አብዛኛውን ነገር ከመንግስት ነው ሰብአዊ መብትን በሚመለከት። ግን ደግሞ ከመንግስት ውጭ ያሉት የፖለቲካ ፓርቲዎች፣ እነዚህ የተለያዩ ቡድኖች የምንላቸው ግለሰቦችም ያንን ማገዝ መቻል አለባቸውና የጋራ የሁላችንም ስራ ስለሆነ በሰብአዊ መብት ላይ የሚሰሩትም ሆነ አጠቃላይ ሲቪል ማህበረሰቡ ብቻ ተነጥሎ በዛ ደረጃ እየሰሩ አይደለም ሊባል የሚችል አይደለም። የምናየው ነው የፖለቲካ ፓርቲዎቹን የሚዲያውን ላንድስኬፕ። ስለዚህ እንደ አንድ ባለድርሻ ኦፍኮርስ ብዙ መሰራት ያለበት ነገር አለ፣ ብዙ ችግር አለ እዚህ ሀገር። ያም ሆኖ ግን የአቅማችንን አስተዋጽኦ እያደረግን ነው ለማለት ነው። እውነት ነው። በጣም እናመሰግናለን። አንተም እንደገለጽከው ሲቪል ማህበራት ተቋማቱ ጋር ብቻም ሳይሆን ሁሉም ተቋማት ጋር ያለው የነበረውን ነገር ቶሎ አስተካክሎ መውጣት እንዲቀላል አይደለም እየተደረገ ያለውን ጥረት እናደንቃለን። በነገራችን ላይ የሰብአዊ መብት ኮሚሽን እንግዲህ በዚህ መልኩ የተገለጠ ነገር እያደረገ እርምጃ ስለጀመረ በጣም ደስተኞች ነን። ትልቁም የአንበሳውን ድርሻ መጫወትም ያለበት ተቋም እሱ ነው። እነዚህን እንግዲህ እየሰበሰቡ እያደራጁ እያስተካከሉ ችግሮቻቸውን እየፈቱ እያረቁ መሄድ አስፈላጊ ነው። ማገዝ መደገፉም ጭምር መታሰብ አለበት ለማለት ነው። እንግዲህ የሚነሱ አስተያየቶች ነገሮችን አንድም ካለመረዳት፣ ሁለትም የነበረውን ችግር ቶሎ ተቀርፎ ለማየት ካለ ጉጉትም ሊሆን ይችላል። ሀሳቡን እንደ ሀሳብ ወስደን ማረሚያውን አድርገን ውጤታማ ለማድረግ ግን ዛሬም ህብረት ይጠይቃል እያልን ፋታ ወስደን ተመልሰን እንገናኛለን። ውይይታችን ገና አላበቃም። አብራችሁን ቆዩ። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። አርቲስት ቴሌቪዥንን እየተከታተላችሁ ትገኛላችሁ። ሰዓቱ የእቴጌ ነው። በልፍኝ የመከሩበት በአደባባይ ያስከብራል ብለን ዓለም አቀፉ ማህበረሰብ ለረዘም ላሉ ቀናት በተለያዩ ስነስርዓቶች ሲከበሩ ቆይተው በተለይም ግን ዘንድሮ በኛ ታህሳስ አንድ የዋለውን ደግሞ ዲሴምበር ቴን በየአመቱ ዓለም አቀፍ የሰብአዊ መብቶች ቀንን አስመልክተን ነው እየተወያየን ያለነው። ወደ ውይይታችን እንመለስ። ሊንሳ፣ ወደ አንቺ ልምጣ። እንግዲህ አንዱ ኢውላ ረጅም አመታት እንግዲህ አካውንቱ ተዘግቶ ይሰራቸው የነበሩ ስራዎች ተከልክለው ከመከልከል ብቻ ሳይሆን ስሙንም ማጥፋት
ጭምር ለምሳሌ የሜሬጅ ወይ የጋብቻ ጣላት እንዲሆን ብዙ ባድ ማውዚንጎች የተሰሩበት ተቋም ሆኖ ግን ስካውን ሳይዘጋ የቀጠለ ነው። ደግሞ ትልቁ የምስራች ሲመጣ የዚህ የሲቪክ ማህበራት ለውጡ ደግሞ ሰው ብዙ ነገር ይጓጓል። በፊት ያመጣው ፈውስ አለ ረፍት አለ ያንን በመናፈቅም ይመጣሉ። ግን ቅድም ያወራናቸው ደግሞ አብረው ማሄዱ ነገሮች አሉ። የተዳከመ ተቋማዊ አቋም መንግስት ያላገዘው ወይም ህግ ያልደገፈው ችግር ተደምሮ የባለሙያዎች መበታተን የሰው ደግሞ ከተዘግቶ ሲከፈት ጉጉት አለና እሱን እንዴት ያደረጋችሁት ነው ያላችሁት ብንል በተለይም ሴቶችና ህፃናት ጋር በተያያዘ ምናነሳ ደስ ይለኛል። አው እንግዲህ እኛ ጋር ብዙ ጊዜ አንዳንድ ነገሮችን ስንላቸው ዝም ብለን ነው የምንላቸው አነስልኝና ተቋሙ እንደ ኢውላ ተቋሙ ኦፍ ኮርስ የነበረ ቻሌንጅ ነበር አይደል በሀገሪቱ ውስጥ 10 አመት ተቋሙ ግን የተቋቋመበትን አላማና ማንነቱንም አስመስክሮበታል በዚህ ጊዜ ውስጥ ማለት ነው። ምንድነው ኢውላ የኢትዮጵያ ህግ ባለሙያ ሴቶች ማህበር እንግዲህ ሲመሰረተም ካፕል ኦፍ ጥቂት የሚባሉ የሴት የህግ ባለሙያዎች አንድ ላይ መጥተው ነው አይደለ ማህበሩን የመሰረቱት። ሲመሰረቱበት የተነሱበት አላማና ሲሰሩት ኮንትሪቢዩት ሲያደርጉት የነበረውን ነገር ኢፍትዝ አሁን ለሚባለው የሆነ ነገር ለመስራት ከሆነ ተቋሙ ይቆም ነበር እንዳልሽው ቀደም መስዑድ እንደገለጸው ፍሮዝን የተደረገ አካውንት ነበረው። አት ሴም ታይም የሚያንቀሳቅሰው ምንም ፋይናንስ ሳይኖር 6 ቅርንጫፍ ጽፈት ቤትን ይዞ ሰርቫይቭ ማድረግ ራሱ እንደ ተቋም ማለት ነው እንደ ግለሰብ አንድ ከቱም የኢትዮጵያ ምትለዋን ስም ሰስቴን ለማድረግ እንዴት እንደታገለ ማህበሩ ያንንም የሚታወቅ ነው ማለት ነው። የሚባለው ስም ከሁሉ የሰብአዊ መብት ተቋማት እንዲወጡ ነው አንዱ ነው የሚያስገድድ። አትሊስት የኢትዮጵያ ህግ ባለሙያ ሴቶች ማህበር ግን ይዞት ነበር የቆየው በዚህ 10 አመት። እንዴት ነው ይዞት የቆየው የሚለውን ግን ምናልባት ካሁን በኋላ ያው እንደ ኤክስፒሪየንስ ምክንያቱም እዛ ውስጥ የተሰራው ስራ ለሀገርም ኤክስፒሪየንስ ነው ብለን ነው የምናምነው። ከስም ተቋም ለቆመበት አላማ እንጂ አውት ኦፍ ሳምቲንግ የሆነን በነፊት ለማድረግ በተለይ ደግሞ እንደኛ ሀገር እንደሚኖር ተባለሙያ የሆነ ነገር በነፊት ለማድረግ የተቋቋመ እንዳልሆነ እንዳልኩሽ አንዳንድ ችግሮች ኦፖንቶኖችን ያሳዩ የለም ማንነትን ያሳዩ የለም። ከዛ መካከል አሁን ይውላ ነው ምክንያቱም በዚህ 10 አመት ውስጥ ሲሰራ የነበረው እንዴት ሲሰራ እንደነበር በየብራንች ኦፊሶቻችን አት ሴም ታይም ደግሞ ከዛም ውጪ መፍትሄን እየወለድን ሄድ ነው። ብራንቻችን አክቲቭ ሳይሆን ያው በበጎ ፈቃደኞችን በጣም በማብዛት ነበርና እስከ ወረዳ ሌቭል ድረስ ያሉ የኛ ባለሙያዎች እኛ የመሰረትናቸው ባለሙያዎች ማህበሩን እንዴት ነው ይዘውት የቆዩት የሚለውን ምናልባት በሚቀጥሉት አመታት ለህዝብ ይፋ እናደርገውም ነው የሚሆነው። ሲሰሩት የነበሩ ስራዎች አንድም የተጓደለ ስራ የለም። የስራው ጫና መፍጠር ከፋይናንስ ጋር ተያይዞ ትንሽ ዝቅ አለ እንጂ አንዱም ስራ አልተጓደለም። ለምሳሌ እሺ በዚህ መልክ ከሆነ ተቋሙ ኤክስፔክት የሚደረገው ነው መስራት አይችልም ብለን ኦፊሱን ወይም ቢሮውን አገልግሎቱን ለትንሽ ጊዜ ብናቆመው በሌላው ቢቀር በሌጋል ይሄ በነጻ የግድጋፍ አገልግሎቱ ላይ ተጠቃሚ የሚሆኑትን ሰዎች ህይወትን ራሱ ሪዚስት አድርገን ወይ በቃ ለነሱ ስንል እንኳን የነበሩት በጎ ፈቃደኞች የነገቡ የነበሩት ሴት የህግ ባለሙያዎች አትሊስት ሴትም ብቻ አይደሉም ባይዘው አማካሪዎቻችን ወንዶችም አማካሪዎች አሉና እነሱ ታግለው without any payment አንድ payment ሳይከፈላቸው ነው ስራውን ሲሰሩት የነበረው። ምናልባት እንደዚህ አይነት ነገር ለአንድ ለሁለት አመት ለአንድ አመት ለመታየት ተሰራልሽ 10 አመት ግን ያለ ምንም በጀት 6 ቢሮ ይዘሽ ሰራተኛ ይዘሽ ሰራተኛው ራሱ ላይፎን ኮምፕሮማይዝ ያረገ ምክንያቱም የሚመጡት ኬዞች አሉኛ ጋር የጻናትና የላክሽ ሴቶችና የጻናት ኬዝም ቢመጣ በጣም ብዙ ኬዞች ኮምፕሊኬትድ የሆኑ ኬዞች ነው ምን ሲታይ የሚውለውና ይሄ ኦነስትሊ ለእንደ ሲቪል ሶሳይቲም ምናልባት ስም ሊገነባበት ሴክተሩ ራሱ ስም ሊገነባ ቢፈልግ ሊጠራና ካውንት ሊደረግ ከሚችል ኦርጋናይዜሽኖች መካከለ ይውላ እንዳልሽው ይሄ የ ስምም የማጥፋትም የምንም ሁሉም ላይ ያለ ነው አትሰሩ አክቹአሊ ያው እኛም በወቅቱ በነበረው ቻሌንጂንግ ነገር ምንድነው ዩቹዝ ኢቪሎች ሲመጡብሽ አንዱን ኢቪል ነው ቹዝ የምታረጊ እኛ ቹዝ ያረግነው ኢቪል ቤነፊሻሪዎቻችንን ሰፖርት ማድረግ ነው። ቤነፊሻሪዎቻችንን ሰፖርት ስታረጊ ጊዜ አይኖርሽም ምናልባት እየወጣሽ እንዲያረኩ ነው እንዲየሆነ ነው ምናምን ለማለት ምክንያቱም አክቹአሊ ዛጋ ኒዱ ስለነበር አንደኛ ሰፖርት ሳይደረግ ኢነርጂ አሰባስበሽ በጎፍቃደኛ አምጥተሽ ባለሙያ እንደባለም እንደምሳሌ ሁላችንም የህግ ባለሙያዎች ነን እንደ ህግ ባለሙያም ነው የተፈተነበት ምክንያቱም እንዴት ነው ምን ደርሰው የሚለውን ዲዛይን ስናረግ ከፖኬቶቻችን የወጡ ብዙ ብሮች አሉ ከገዛ ከእያንዳንዱ ከሜምበሩ በጣም ጥቂት ከነበሩ ሜምበሮች የኪስ ውስጥ ወጥቶ ዳሞዝ እስከመክፈል ይደረሰበት ጊዜ ነበር። ግን ኦፊሱ አይዘጋም በሚል እንትን እንደ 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 ድርጅት ማለት ነውና ይሄንን ስናልፍ እንዳልኩሽ በርካታ ስራዎች እኛ አሁን በመናልባት ያው
እያንዳንዱን ሲሰሩ የነበሩትን ኪዜዎች እንዳልኩሽ ያው ጊዜም ስለሚያወጣቸው ሁሉም የነበሩት ነገሮች አሁን ለፐብሊክ አቬለብል ይራሳችንን ይሄ ሪስትራክቸር ሪቪውልድ ከመናረግበት ነገር አንዱ አንደኛ ስላመንበት እንደ ሀገር ለሀገር ይሄ ምሳሌ የሚሆን ምክንያቱም ነገ ላይ ምን እንደሚመጣ አናውቅም ፕሪዲክት ምናር አሁን ይሄ ህግ ይመጣል ብለው አይደለም አይደል ይሄ ህግ መጣ ቆመ ሲቆም ግን እንዴት ነበርንኛ ሚለውን ስናይ ነሰመጉንም እና ኢውላም ምን ላይ ነበር የነበሩት ሚለውን ስታይ አክቹአሊ ይሄንን ስንሰራ ነበር ብለን ምናቀርበው ዶክመንት ያለን ድርጅቶች ነን ይሄ ሲሰራ ነበር ይሄ ሁሉ ነበር የነበረው ከተም ኢች ዴይ እዚህም ብቻ ሳይሆን ክልል ድረስ ነው ያለው ስለዚህ ይሄ ስቴክሆልደሮቻችንን የማሰልጠን በተለይ ደግሞ ይሄ ስለ ጂቢቪ ላይም ሆነ በአጠቃላይ ይሄ የሴቶችን መብት በተመለከተ ያሉ ህጎችን አዌርነሱን መፍጠር ነጻ ህግ ድጋፍ አገልግሎቱን መስጠት አድቮኬሲ እና ይሄ ሪሰርቾችን መስራት አቅማቸው ነው እንጂ ተዳከመው እስካሁንም ብዙ ዶክመንቶች አሉ በማህበር ወደፊት አሁን እንግዲህ ይሄንን እናንተም ነው እንደ ሚዲያ ባለሙያዎች መተው ማየት አሁን አንዳንድ ጊዜ ኦነስትሊ እንደ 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 ማለት እኔ ትንሽም ቆይተናል አብረን ከሜምበሮቹ ጋር እና አንዳንድ ጊዜ እንስቃለን ምክንያቱም ውጪ ሲወራን እኛ ያለንበትን አክቹዋል ነገር ምናቀኛ ነን ለምሳሌ ቦርድ ምናልባት እንደ ኤክስፒሪየንስ ቦርድ ላይ ሆነ አት ሰም ፖይንት በጣም ተጨንቀን እናቀ ማለት ድርጅት ነው አይደለ ስለ ድርጅት ነው ምናወራ ኢውላ እንግዲህ ያለውን ስም ታታቂዋለሽ ያለውን ስራ ኮንትሪቢዩሽኑ ጫናው ምን 26 አመት የቆየ ኦርጋናይዜሽን ፎር ዛት ማተር ነው በጣም ስትረስ ውስጥ ሆነ ያለቀስንበትም ጊዜ ነበር ማለት ሾኪንግ ነው ምንድነው አሁን እነዚህ ባይዘም ድርጅቶች ምን እናርጋቸው እኛ ጋር የሚመጡት ቢሮ ውስጥ 30 20 አሁን ከቢሮ ውጪስ ስመጣ 30 20 ሰው ሰልፍ አለ ቢሮን የሚያቀው ሰው ነው የሚያቀው ያንን እንትንና ያንን ትተሽ እንደ ባለሙያ በተለይ ደግሞ እዚች ሀገር እንደሚኖር ባለሙያ በቃ ይቅርብኝ ብለሽ ማለት ሁሉም ሰው እኮ ካፓብል ነው በራሱ ሜምበር ነው አይደል የሚያቆመው ሁሉም በራሱ አንዳንዶቹ ጠበቆች ናቸው አንዳንዶቹ ሁሉሽ በራሳቸው እንትን ላይ ያሉ ሰዎች ናቸውና ይሄ ሰስቴን ሲያረግ ጄነሬሽናል የሆነውን ቮለንተር ማፍራቱን መስራት መቀባበሉ ይኖ ከመስራቾቹ እስካሁን እስከኔ አሁን እስከኔ ድረስ ያለውን መቀባበል ስታዩ ድርጅቱ ምን ያህል ለቆመበት አላማ ስትሪክትሊ እዛ ያንን ፎከስ አድርጎ ሲሰራ እንደማቆም ነው ፎር ዛት ማተር ምናልባት ለፐብሊክም ለኛም ለሁሉም አሹር ማድረግ የምፈልገው የኢትዮጵያ ህግ ባለሙያ ሴቶች ማህበር ኢውላ በዶነር ፈንድ ኖረም አልኖረም ምንም የማይሆን ተቋም ነው በተቋም ደረጃ ማለት ነው በቃ ራሱ እንትኑን የሰራ ማለት ስትራክቸሩን በጣም እስከ ዲፕ ሩት አድርጎ የሰራ ኦርጋናይዜሽን ይሄንን ምናልባት ወደፊት ያው እንግዲህ አሁን የህግ መሻሻል የሚፈጥረው ኦፖርቹኒቲዎች አንዱ ምንድነው ምን ላይ ነበርን ይያልን ኤክስፒሪየንስ አን ይሄንን ለማድረግ እንዴት ደፈሩ የሚለውንም ምናልባት ኤክስፖዝ ያደረግናቸው ስንሄድ አንድ ምሳሌ ብሰጥሽ እንትን ሄድኩኝ ኮሚቴዎች አሉና ኮሚቴዎቻችንን ቪዚት ለማድረግ ወደ በየክፍለ ሀገር ባለ ለሀገሩ ወደ ወረዳ ያው ባህር ዳር ላይ ለምሳሌ ቅርንጫፍ ጽፈት ቤት ቢኖረን ከባህር ዳር ደግሞ ውጪ ኮሚቴዎች አሉ። እና እኔ ከመጣው በኋላ ሳይት ቪዚት ያረኩኝ ያወራዋቸው ምን ላይ ነው ያላችሁት ምክንያቱም ምንም አርገንላችሁ አናቀ ወረቀት መግዣ ጠፍቶ ወረቀት ከጀርባና ከፊት እየጻፈ የነበረ ድርጅት ነበር በዚህ ጊዜ በእነዚህ ጊዜያቶች ውስጥና ሳይ ቢሮ ስጋባ በጣም ገረመኝ ምክንያቱም ይዘውታል ቢሮን የኢትዮጵያ ህግ ባለሙያ ሴቶች ማህበር የዚህ የደብረ ታቦር ቅርንጫፍ ጽፈት ቤት ኮሚቴዎች ብለው አንድ ክፍል ቤት ውስጥ ቁጭ ብለው በከተማቸው ውስጥ የሚመጣ ምንም አይነት ይሄ ቫዮለንስ በተለይ ሴቶችን የሚፈልጓቸው አሁን የመሬት ጉዳይ ሊኖራቸው ይችላል የልጅ ቀለብ ጉዳይ ሊኖራቸው ይችላል እነዚህ እኛ ትሬን አድርገናቸው ነው ፓራሌጋልስ በየከተማው ፖሊሶች አቃቢጎች ምናምን የሆኑ ስም ያላቸው አንዳንድ ቦታዎች ላይ ደግሞ ስም ያ ይሄ ጥሩ የሚንቀሳቀሱት ነው አንድ ላይ ኮሚቴ ስልሽ እነሱን ያዋቀረው ኦፒኒየን ሊደር ምንላቸው በማህበረሰቡ የሚደመጡትን ጭምር እና እነሱን ሄጄ ያወራው እኔ ራሴ ፐርሰናሊ በጣም ሾክ ያደረገኝ ስለሆነ ነው እና እኛ እዚህ ሆነን ይሄን ድርጅት እንዲህ ነው መያዝ ያለብን ብለን ይዘናል እታች ግሩስ ሩት ላይ የፈጠርነው ስትራክቸር ምን አሉኝ በጣም ደስ አላቸው ያወራን አንደርስታንድ ያርጉታል የነበረውን ሲቹዌሽን እና by the way ይሄ ድርጅት ይሄ ሌላው እናንተ የራሳችሁ እንት ይሄ ግን ምንም ብትሆኑ ምንም እኛ ስራችንን ከመስራት ወደ ኋላ አይደለም እኛ ራሳችን ትልልቅ ሆነን ምክንያቱም በዚህ ጊዜ ውስጥ አሁን 26 አመት ነው የቆየው በዚህ ስትራክቸር ውስጥ የተፈጠሩ ሰዎች ልጆቻችንን እንኳን እያሰለጠናቸው ነው ይሄንን እንዲረከቡት ምን ፈልገው እንደ ሲቪል ተቋማት by the way ምን ፈልገው ሲቪክ ማህበረሰቡን እንደሚያገለግል ማህበረሰቡ ኮንሺየስ ሆኖ የሚመጣበትን ቻሌንጆች ራሱ እንዲፈታው ነው እና ስንመለስ እኛ ምን ይያልን ነው የምንመጣው በቃ ይውላ ምንም አይሆንም እውነት ተቋሙ ምንም አይሆንም እና በዶነር ስላለም አይደለም ዶነር ድሪቭን ሆነን አይደለም እንሰጣውንም ነገር ምን እንሰጣው
ዶነሮች ባይኖሩም ቢኖሩም አይደለም የኛ ህይወት እንደ ባለሙያ ግዴታችን ስለሆነ ኮንትሪቢዩት ምናደርግበት ፕላትፎርም ነውና ወደፊት ደግሞ ያው ጊዜ ነገርን ያወጣል ብዙ ስራዎች ይወጣሉ ይያስባሉ እንግዲህ በዶክመንት የተቀመጡት ነገሮች ይነገራሉ እንጠብቃለን አንዱ ይሄንን እድል የሚፈጥረው የጊዜም ለውጥ ጭምር ነው እድሉም ማለት መረጃ ቢኖርም አውጣት የሚቻልበት ሁኔታ ስላልነበረ ነው ታዲያ ከዚህ ጀርባ የነበሩ በበጎ ፈቃድ የሚሰሩ ወንዶችም ሴቶችም የህግ ባለሙያ ሰዎችን አለም አመስገን ወለታ መብላት ነውና አንዴ እናጨርሳለን እዚሁ ጊዜ ለነበረው አስተዋጽኦ ነው ምናልባትም በዚች ላይ ለመጨመር ያህል አሁን የነሳሽን ሐሳብ ያው እናወጣቸዋለን ማን እንደሆኑ መገለጣቸው አይቀርም ይሄንን እንትን ያረጋግጥ ግን ኦነስሊ ኮሚትመንት በተለይ ደግሞ ከህግ ነህግ ባለሙያ ደግሞ ብዙ ጊዜ እንትን እንደምናስተደድ ይሆነ ብር ለማስተደድ እንደሚሰሩ የሚወራ ነው አይደለ ጠበቃው እሱን ነው የሚባለው ግን በጣም ትልቅ ሮሉን በወቅቱ የነበረችው በዚህ አጋጣሚ ይሄንን ምድል ካገኘው በወቅቱ የነበረችው ዳይሬክተር በዛ ጊዜ ላይ ወይዘሮ ዜና የታደሰ ትባላለች እሷ በጣም ስፔሲፊካሊ ኔ ፐርሰናሊ ማመስገን ፈልጋለሁ እንደ ተቋም ተቋሙን በዚህ ጊዜ ውስጥ ይዛው የቆየችው እሷ ስለሆነች ከሷ ጋር ደግሞ አንድ ላይ የነበሩት ጠበቆች ሁሉም ምስጋናን ብቻ ሳይሆን እንደ ማህበርም ብቻ ሳይሆን እንደ ሀገርም ምክንያቱም ሶልቭ ሲያረጉት የነበረው ፕሮብሌም ቪዚብል ስለሆነና እሱንም በጣም ማመስገን ፈልጋለሁ ወይዘሮ ዜናይን ግን ፐርሰናሊ ነው ራሴ በዚህ አጋጣሚ ይሄው እጅነስተናል ወይዘሮ ዜናይን እንግዲህ ክብራን ተመልካቾቻችን እንዲ ያለ ሪ ያለው ነገር እንዳይጠፋ አድርጎ መመስረት ትልቁ ነገር ሆኖ ይያለ ያንን ተረድቶ ደግሞ ማሻገርና መሸከም ትልቅ ነገር ነው እንዴ ያለ ህብረት ነው የሚያስፈልገን የኢውላን ተመክሮ እንዲዋላ ነሳውም እንግዲህ እንደምታዩት ለኢንሳን አሁን ዳይሬክተር ሆነች እንጂ ከጀማሪ ከመጀመሪያ ተመራቂነት ጀምሮ እዛ ውስጥ ስለነበረች ነው በዚህ መጠን የገለጸችው እንደው የአድቮኬሲ ስራ እንዳይመስል ወይም ተቋሜ ብሎ እንደው ዘራፌ ማለት ጉዳይ አይደለም ልጅነቷን ጀምሮ የመጀመሪያ ተመራቂ ሆና ጀምሮ እዛ ሰርታ ምታቀ ስለሆነች ነው እኔም በግሌ ደጋግሜ ቢሮን ጎብኝቼው አውቃለሁ ዛሬም እንባቸው እንዲታበስ የሚፈልጉ ዛሬም ብዙ ጉዳዮቻቸውን የሚሰማቸው የሌለ ግን እዛ ቢሮ ይሰማኛል ብለው የሚሄዱ በርካታ ኢትዮጵያውያን ተሰልፈው ማየት ሰልፍ ሲጠብቁ ማየት የተለመደ ነው ስለዚህ በዚህ ዘመቻ ያልተካተታችሁ ዛሬም አቅሙ ያላችሁ የራሳችሁን ጉዳዮች ፈታችሁ እፎይ ብላችሁ የተሻለ ለቀቅ ያለ ስራ ላይ ያላችሁ የህግ ባለሙያዎች በሙሉ በተለይም ስለ ኢትዮጵያ ሴቶችና ህፃናት ስንል በዚህ አጋጣሚ እንዲያሉ ተቋማትን እንድታግዙ እግረ መንገድ እንጋብዛለን መስሉ ዳንተ ልምጣ የመልሶ የማቋቋም ጉዳይ ሲነሳ ራሳቸው ተቋማቱም እንዳሉ ሆነው አሁን ደግሞ እንግዲህ አይዲፒስ ወይም የዚህ የስደተኞች ጉዳይ ወይም ከቦታ ቦታ መፈናቀል በተለይም የዚህ ካምፓላውን ስምምነት የሚመለከት ሀገር ውስጥ ያሉ መፈናቀሎች በጣም ብዙ ናቸው ከዚህ አንጻር ፍላጎቶች ብዙ ናቸው ብዙ ጊዜ የምናተኩረው እንደውም የምግብ እርዳታው ላይ ማተኮር ችግሮ ነው ሳይሆን ማህበረሰቡ ይሄንን መድረስ እየቻለ ነው የሚችለውን በዚህ አጋጣሚ ሁሉንም ኢትዮጵያውያንን ማመስገን እንፈልጋለንና ግን ሌሎች ብዙ ነገሮች አሉት እዚህ ሰባዊ መብት ጉዳይ ላይ ስፍራን ከማጣት ከመፈናቀል ጋር ተከትለው የሚመጡ ብዙ ነገሮች አሉ እነሱን ለመድረስ እንደው ተቋማቱም ሁላችንም ምን ብናደርግ መልካም ነው የሚለውን ሳናነሳ ብናልፍ ትክክል አይሆንም እስቲ እሱ ላይ ደሞ አመሰግናለሁ እንግዲህ መልሶ መቋቋም ሲባል በፊት የነበርንበትን ቢያንስ ለዛ የሚቀራረብ የሚመጥን አይነት ማለት ነው በመሃል ብዙ ችግሮችን አሳልፈንና እንግዲህ እንደ ሀገር የሀገር ውስጥ መፈናቀልን በሚመለከት የነበረው ትልቁ ችግር ምንድነው? በተለይ በፈረንጆቹ ከ2017 በፊት መንግስት የሀገር ውስጥ መፈናቀል አለብኝ ብሎ አያምንም ነበርና ተፈናቃይ ማለትም አይቻልም ነበር። እነዚህ የሰብአዊ ዳታ የሚያረጉ ድርጅቶች እንደነ ኦቻ አይኦኤም የመሳሰሉት እንኳን ይሄንን ቃል መጠቀም አይችሉም ነበር። የሆነ እንግዲህ ይሄ የበፊት ውጊያ ያመጣው ጣጣ ነውና ከዛም አልፎ በተለይ ሪፎርም ሊመጣ አካባቢ በርግጥ በተለያየ አካባቢ በጎሳ በብሔር በቋንቋ በመናምን ምክንያት መነሻ የሚሆን በተለያየ ምክንያቶች ብዙ ሰዎች በተለያየ ጊዜ ሲፈናቀሉ ነበር ያው ስሙን በስሙ መጥራት ጉዳዩን ያን ነበርው ግን በተለይ በዚህ በሶማሊና በኦሮሚያ ክልል አዋሳይ ላይ በተፈጠረው በጣም ትልቅ በሚሊየን የሚቆጠሩ ብዙ ሰዎች ምናልባትም ይሄ ለውጥ በመጣ ጊዜም በአለምም የመጀመሪያ ሆነ ነበር ከ3.1 ወይም አካባቢ ሚሊየን የሚሆን 3.1 ሚሊየን ማለት አውሮፓ ውስጥ አምስት ሀገሮች በጋራ ሆኖ የሚሆኑት ነው ቀላል ቁጥር አይደለም እና
እንዲህ አይነት ነገሮች ሲመጡ በጣም የሚፈጥረው ጫና እንደ መንግስት በተለይ ደግሞ እንደ መንግስት ዓለም አቀፍ ጫናው ይሄንን ሁሉ ተፈናቃይ ሰብአዊ እርዳታ ማድረግ ምግብ ያስፈልጋል መጠለያ ያስፈልጋል እነዚህ ነገሮች እጅግ በጣም ፈታኝ ነበሩ ያንን ተከትሎ ለዚያ የተሰጡት ምላሾች ዓለም አቀፍ ማህበረሰቡ ኢትዮጵያውያንም በተለይ በዚያ አጋጣሚ ዲያስፖራ ኢትዮጵያውያን በአብዛኛው በትልቁ በዚህ በተለይ ለጌዶና ጉጂ በሰራነው ፈንድራይዚንግ ናርቲስ ታማኝን ጨምሮ ሌሎች ዲያስፖራ ሰዎች በማስተባበራቸው ብዙ ሰው መልሰን ማቋቋም ይችላል ያዛ ፕሮጀክት ላይ እየሰራነው ምናልባት አንቺም እዛ ኮሚቴ አባልነሽ እኔም እዛ ኮሚቴ አባላለሁበትና ማቋቋምን ማሳየት ነው እንደ ምሳሌ ከወርልድ ቪዥን ጋር ነው የተሰራውና ምግብ ብናደርስ መጠለያ ብናደርስ ለተወሰነ ለሳምንት ለ15 ቀን ይበላል ያልቃል መልሶ ማቋቋም ግን አንደኛ የኢትዮጵያ ህዝብ ከሚኖርበት መሬት ቀየው ይሄ ኤንቫይሮንመንቱ ራሱ ጋር ስትሮንግ የሆነ አታችመንት አለው ይሄ በጣም ቁርኝት አለው እና አይለምድም ብዙ ጊዜ ሌላም ሀገር ሲሄዱ ወይ በተለያየ ከተማ ሲመጣ ሀገር ቤት ሰው እንኳን በጣም ይቸገራል ምንም አይለምድም እንደገና ደግሞ ተወልደሽ አድገሽበት ስንት ነገርሽን ልጅነትሽን አሳለፍሽበትን ቦታ ስንት ህይወታችንን ብዙ ክፉንም ደጉንም ያሳየንበትን በኃይል ባልፈለግ ነው በተለይ በግጭት የሚመጣ ሲሆን ሰዎች ጉልበተኞች ሲያፈናቅሉንና እነሱ ያንን ቦታ እንደልባቸው ሲሆኑበት ማየት እጅግ እጅግ ከባድ ነው ለመቀበል ራሱና መልሶ ማቋቋም የሚባለው ሰዎችን ከተፈናቀሉበት ቦታ ወደ መጀመሪያ ከተነሱበት ቦታ ተፈናቅለው የተቀመጡበት ደት ከተፈናቀሉበት ቦታ መልሰው ወደ ነበሩበት የማጓጓዙ ሳይሆን ቁርኝት እንዲፈጥሩ ራሳቸውን ማረጋጋት እንዲችሉ በተለይ ትልቁ የሳይኮሎጂካሉ እሱ መፍጠሩ ቤቴ ነው እዚህ ነው የምኖረው ከዚህ በኋላ ህይወት ይኖረኛል እዛ አካባቢ ባሉ አንዳንድ ማህበራዊ እንቅስቃሴዎች ውስጥ ህይወትን መልሶ የፈረሰን ማህበራዊ ህይወት እንዲዘራበት አድርጎ ያንን ማምጣት ነው ይሄን ስናደርግ ብዙ ነገሮች ስለሚፋለሱ በመሃል የቤተሰብ አባት የሆነ ይሞታል ብዙ በጣም ከባድ ለማመን የሚከብዱ ብዙ ነገሮች ያጋጥማሉ አካል ጉዳቱ አለ እዛ ተፈናቅሎ ያሉበት ቦታ ላይ የሚያጋጥሙ ጅግጅግ ከባድ የሰብአዊ ውጥንቅጦች አሉና ይሄን ሁሉ አልፎ ነው አሁን እንዳለ መታደል ሆኖ ይሄ ጉዳይ ቢያንስ እዛ አካባቢ በተፈጠረው መፍትሄ ምላሽ ይሰጥ ያቆማል የሚል ነበር ግን አሁን እንኳን በመስከረም መጨረሻ ባለኝ አንድ ጥናት በዛ ላይ ይሰራው ነው ከሌላ ባለሙያ ጋርና አሁን ከመስከረም መጨረሻ ላይ እንኳን ከ2.1 ሚሊዮን በላይ ተፈናቃያል አሁን ይሄ ትግራይ ክልል በቅርቢያ ተፈጠረውን ችግር ሳይካትት ማለት ነው አሁን በዚህ ግጭት እንኳን ወደ አፋር ክልል ወደ አማራ ክልል በስደተኝነትም ወደ ሱዳን ከ40000 በላይ በባለፈው ሳምንት ያለ መረጃ 40000 አካባቢ ነው አሁን በርግጥ ቁጥሩ በቀን እየቀነሰ ነው የሚባላለ ፌደራል መንግስቱ ዛ አካባቢ ቁጥጥር ስላደረገ ስለዚህ ይሄን ሁሉ ስናስብ የኮሮና ቫይረስ የፈጠረብን ጫና ኢኮኖሚያችንን በጣም ጎድቶታል ስራ አጥነት በተለይ ኢንፎርማል ትንንሽ ስራዎችን እየሰሩ አብዛኛው ይሄ ጉሊታውን ወይም ትንንሽ ገቢ የሚያስገኙ ስራዎች በተለይ ሴቶቹ በጣም የዚህ ችግር ሰለባ ሆነዋል ግጭቱ ደግሞ የፈጠረው መፈናቀል አለና ይሄን ሁሉ ወደ ነበረበት ቦታውን ለማስያዝ እጅግ ከባድ ነው ስለዚህ መልሶ ማቋቋም ስንል ይሄንን አሁን ያልኩትን ውጤት ለማምጣት ስንሰራ በጣም ፈታኝ ስራ ነው እጅግ አብዛኛው ጊዜ የፖለቲካ ስራ ተደርጎ ይታያል ለምሳሌኛ በሰሜን ኢትዮጵያ በተፈጠረው ችግር ኮሚቴ አቋቁመን ወገን ለወገን ድጋፍ የሰብአዊ መብት ኮሚቴ የሰብአዊ ድጋፍ ኮሚቴ ብለን ሲቪል ሶሳይቲውን ዓለም አቀፎቹንም እዚህም ያሉትን የማስተባበር ስራ ለምሳሌ አሁን መንግስት ወደዛ አካባቢ እርዳታ ለማድረግ ለተጓዦቹ ለዓለም አቀፍ ተቋማት ደህንነት ሲባል ቀይ መስቀል ማህበር ብቻ ነው በብዛት ሲሰራ የነበረው እሱን በሚመለከት ለማስተባበር ቢያንስ ብዙ ጉዳት ይደረሳል የተፈናቀላል ለምሳሌ እንደ ማካድራ የመሳሰሉት ቦታዎች ላይ እጅግ ለመስማት እንኳን ለህሊና የሚከብድ እንኳን አይደለም ኢትዮጵያ ውስጥ ይደረጋል ተብሎ ኦፍ ኮርስ ይሄ ማካድራ ብቻ አይደለም ጉሊሶ ላይ ቤንሻንጉል አካባቢ ጋምቤላ በተለያዩ ኢትዮጵያ አካባቢዎች ተለምዶ እኛም እንደው የሌለንን ነገር አለን ብለን ስናምን ኖረን ለካ የለንም እኛ የምነት ያለን ሰዎች ምን ተዛዘን ሰዎች በጣም በአለም በቅኝ ያልተገዛን ያልተበረዝ ባህል ያለን ምንል ሰዎች እንደዚህ በዛ ስቃይ ያሳለፉት እንደ ሳውዝ አፍሪካ እንኳን ይሄንን ያክል እንደኛ አይነት ክራይሲስ በህይወታቸው አጋጥሟቸዋል ብዬ አልገምትም በግል አሰስመንቴ ስለዚህ እንደ አይነት ማህበራዊ ትስስራችን በደዚህ ደረጃ በጥስጥሱ ወጥቶ
ያንን እንደገና የመቀጠሉ ያንን የማቋቋሙ ነገር ከሰባዊ መብት ብቻ ሳይሆን ሰው ከመሆን የሰውን ዋጋ እጅግ እጅግ እየረከሰ የመጣበት ጊዜ ስለሆነ ያንንም ሰው ዋጋ ያለው ነው ብሎ እነዚህን ራሳቸው በጣም ችግር ውስጥ የገቡ ሰዎች ምናልባትም ይሄን ድርጊት የሚያደርጉ ሰዎች ጤነኞች ናቸው ለማለትም ያስቸግራል። በርግጥም ጤነኞች አይደሉም። ጤነኛ የሆነ ሰው አንዱ ትልቁ ዓለም አቀፍ መርህ ወንድማማችነት ነው። ይሄ ዓለም አቀፍ የሰብአዊ መብት ኮንቬንሽን ላይ ትልቁ UDHR ምን ነው ወይም ሁሉ አቀፍ የሰብአዊ መብቶች ድንጋጌ ምን ነው ያስቀመጠው ሰዎች በተፈጥሯቸው ሰው ሆኖ በመፈጠራቸው ብቻ እኩል ናቸው። የሰው ልጆች እዚህ ምድር ላይ ሲኖሩ በወንድማማችነት መንፈስ መኖር አለባቸው የሚለው አንዱ አንዱን ጉዳት ማሰብ የለበትም አንዱ አንዱን ክፍተት ኮምፕሊመንት ያደረገ እየተሞላላ መቀጠል ነው ያለበት የሚለውና እነዚህ በተለይ ደግሞ ኢትዮጵያ በጣም የክርስትና እምነት የእስልምና የሌሎችም ግንባር ቀደም የሚባሉት ዋና ዋናዎቹ እምነቶች ብዙ አማኝ ያለባት ባህላዊ ስርዓቶቻችን ራሱ በጣም የሚገርሙ ባህላዊ ስርዓቶች ይያሉ እንግዲህ እነዚህ በሙሉ ጥቅም እየሰጡ አይደለም። ስለዚህ የሆነ ቦታ ላይ ማህበረሰቡና እነዚህ ሴቶች ተላይተናል ያሉን ይመስለናል ግን ተላይተናል። ስለዚህ ይሄንን መልሶ የመገንባት ስራ ምናልባትም የዚህ አመት የሰባይ መብቶች ቀን ዋና መፈክሩ ቢልዲንግ ባክ ቤተር ስታንድ አፕ ፎር ሂማን ራይት የሚለው መልሰን ስንቋቋም ሰባይ መብትን ያማከለ ስናደርገው ምናልባትም ካለንበት ግጭት አሁን ከመርጫው ጋር ተገናኝተው የተፈጠሩት አንዳንድ ችግሮች የኮሮና ቫይረስ ሌሎቹ ደግሞ አሁን ያወንራቸው እሴቶች እነሱን ፈልገን ከነሱ ጋር ተቆራኝተን ወደ ነበርንበት ወደ ቀድሞ ገናናነታችን ምን መለስበት ሰባዊ ክብሩ የተከበረ ዜጋ የሚኖርበት ዜጋን ያማከለ ማናቸውም ስራ የሚሰራበት ስርዓት እንዲመጣ ሁላችንም እንስራ። በተለይ እንግዲህ የኢውላን ተመክሮ አይተናል ይሰመጉ ሌሎችን በእውነቱ በዚህ ያጋጣሚ መመስገን ያለባቸው ለሰው ልጅ ክብር ብለው ብዙ የራሳቸውን ክብር አዋርደው የማይመጥናቸው ኑሮ እየኖሩ ስንት ዋጋ ከፍለው በዛው የሞቱ የተሰቃዩ ሰዎችን ሁሉ በዚህ አጋጣሚ ማመስገን ያስፈልጋል። ግን ደግሞ በዚህ የሁሉ ደግሞ ለውጥ እንዲመጣ እንደ በመንግስት የተወሰደውንም የፖለቲካ ቆራጥነት ምንም እንኳን ችግሮች ቢኖሩም እኛም ችግሮቹ እነዚህ ይስተካከሉ ያን ምን ግፊት ምናረጋባቸው ቢሆንም በዚህ አጋጣሚ ሁሉንም ማመስገን ያስፈልጋል ላለው አመሰግናለሁ። እውነት ነው። በዚህ ሁሉ ሂደት ውስጥ በነፍስ ያጣናቸው ነፍሳቸውን ይማርልን ደግሞ በመልካም ስራቸው ዛሬ ድረስ የሚሰገሩ ጠንካራ ሰዎች አንግበውት የነበረው ራይ ሰው ተኮር ነውና ሁላችንም ሰው ሆነን ሰው ተኮር ለሆነ ስራ ልንቆም ይገባል የሚል ጥሪ ነው የቀረበው። ሁሉንም እጅግ በጣም አድርገን እናመሰግናለን። ለሀገር አበድረዋል ትውልድ ይከፍላቸዋል ብለን እናምናለን። ለምሳሌ በዚሁ በቅርቡ ያጣናቸው ፕሮፌሰር መስፍን ወልደ ማርያም በጣም የሚጠቀሱ ትልቅ ሰው ናቸው። በዚሁ በቴጌ ፕሮግራም በሞታቸው በተሰማ ሳምንት እንዲሁ የመታሰቢያ ፕሮግራም ሰጥተናቸው እንደነበረ የሚታወስ ነው። እጅግ በጣም ብዙ ሰዎች አሉ። በተለይ የሰብአዊ ድጋፍ ሰው ለሆኑ አካባቢዎች ሁሉ በመድረስ ላይ እንደ እቴጌ ሰብአዊ መብትን ወይ ሰው መሆንን ትኩረት አድርጎ ዛሬ ባነሳው ሐሳብ ላይ አንድ ወጣት አለማመስገን አሁንም ውለታ መብላት ነው። በብዙ ችግሮቻችን ውስጥ ተስፋ የሚፈነጥቁ እንደዚህ አይነት ምስጋናዎች ማውራት ከቻለም ታድለናል። እዛ ላይ ብቻ ተጣብቆ እነሱን የማስፋት ስራ መስራት ነው። ወጣት ያሬድ ሹመቴን አለማመስገን በእውነት ነው ነው ያሬድ ሹመቴን እጅግ በጣም አድርገን እናመሰግናለን። እሱ በሚጠራው ጥሪ ላይ ሁሉ የተሳተፋችሁ ኢትዮጵያውያን በሙሉ ምስጋናው ይድረሳችሁ እንላለን። ፋታ ውስደን ተመልሰን እንገናኛለን። ቪታችን ይቀጥላል። የተከበራችሁ ተመልካቾቻችን በብዙ አጋጣሚዎች የተነሱት እንደ ኢትዮጵያዊም ነገሩን ለመቀበል ዛሬም ድረስ ከዛሃዘን ለማውጣት የቸገሩን በርካታ ነገሮች ያስተናገድንበት ጊዜ ውስጥ ተቀምጠን መቼም ያንን መዘንጋት ወይ መተው ወይም አለመቁጠር ሳይሆን አጋጠመን ቀጥሎ እንዳጋጠመን ምንም እናድርግ የሚለው ነገር ነውና ትልቁ እንጂ በዚህ በተፈጠሩ ግጭቶች ቤተሰቦቻችሁን ያጣችሁ ወንድምህቶቻችንን የተነጠቅን በርካታ ኢትዮጵያውያንን ሁላችንም ይሄ እልህ አስገብቶን ሰው ለሚባለው ነገር አተኩረን መስራት እንድንችል በዚህ አጋጣሚ እየጋበዝን ወደ ውይይታችን እንመለሳለን። ሊንሳ አንቺም እንግዲህ እነዚህ ቀደም ሲል ያነሳናቸው ነገሮች የሚጠይቁ ትብረት በጣም ብዙ ነው። ችግሮቹ አመታት በገፉ ቁጥር እሰይ ህጉ ተሻሻለ መድረኩ ይሻላል አሁን በደንብ ይሰራበታል ብሎ ሁሉ ሰው ልቡ በተነሳ ሰዓት ያንን መስራት ማይችልበት እንደውም ሰፈሬ እንዳትመጣ
አጠገቤ እንዳትደርስ የሚባሉ ሰው አተኩረሽ አስተያየትና ሐሳብ ስትሰጪ እንኳን እንደ ሰው አይደለም የሚቆጠርልሽ ማናት ምንድነው ትውልዱ አይት ነው ተብሎ ነገሩን ያገናኙ ማለት በአድቮኬሲ እንኳን የሚሰሩ ወጣቶች ትልልቅ ሰዎች አዋቂዎች ጭምር ይሄንን ነገር መታገል ያቃታቸው ሁኔታ ውስጥ ገብተን ይሄ ሁሉ የኛ ፈተና ነው በቃ የራሳችን ነው እኛው ጋር ነው ያለው እንዴት እንለፈው ነው እና እሱ ላይ አንቺ ማሳብ ትጨምሪ ደስ ይለኛል አው ምናልባት አንድ ቀድም መስሎት ከነሳው ሐሳብ ጋር በጣም መስማማው ምንድነው ከማመን ብንጀምር ነው የኔ ሪፍሌክሽን እነዚህ ነገሮች ላይ ብዙ ጊዜ እንዲነን እንደዚህ ነን እንደዚህ አይነት ኮሚኒቲ ነን እንደዚህ አይነት ህብረተሰብ ነው የኛ ህብረተሰብ እያልን ለምሳሌ አሁን ሃይማኖተኛ ነን እንላለን እንደዚህ ነን ይሄ አይደል እንደ ኦፍ ኮርስ ኖር ሆነንም እኮ አልፈናል ያንን ግን አሁን ላይ ግን ብዙዎቹ ነገሮቻችንን እንደ ማህበረሰብም እንደ ተቋምም እንደ መንግስትም ብንፈትሻቸውና አር ዊ ሪሊ ኦን ዳት ዛኛው ነገር ላይ ነው ወያለ ነው የሚለውን አይቆመን ብን የኛው ናቸው አለን አይደል እነዚህ ሁሉ መፍትሄ ለማምጣት ግዴታ ፕሮብሌሙን መጀመሪያ አናላይዝ አድርገን ዝኛው ላይ ነው ያለ ነው ብለን ማመን አለብን እንዴት አድርገን እንመለሰው የሚለውንም ዲስከሽን ወደዛ ውይይት ውስጥ መግባት ምን ይችላል መጀመሪያ ከማመን ነው በጣም ቀደም ሲል ለተገለጹት መስማት ራሱ አይደለም ለመቀበል የሚከብዱ በጣም ብዙ ዘግናኝ ነገሮች ከኢች የሁሉም የኢትዮጵያ ፓርት ላይ ማለት ትችያለሽ ከእያንዳንዱ ቦታዎች ላይ እየሰማን እና ከመስማት ማልፈን እንደ የኛ እስከ የሚመስሉ እየተቀበልናቸው በቃ ኖርማላይዝ እኔ የምፈራው አንድ ነገር ሁሉ ግዜ ይሄን ነው አንዳንድ ነገሮች ሲመጡ ኖርማላይዝ ከሆኑ ህግም አያሽላቸውም ባይዘው ይሄ ህግ ስለመጣ ስለተ ማለት ፓወር የለውም ይያልኩኝ ሳይሆን ግን ሶሳይቲው ራሱ እጁ ላይ የሚወድቅበት አንዳንድ መፍትሄዎች አሉ ይሄን ነገር ለማድረግ ስለምቀጣ ወይም ደግሞ ነገ ላይ የሆነ ነገር ኮንሲኩዌንስ ለሚያመጣብኝ ሳይሆን መስዑድ እንዳለ ወንድሞቻችንን ወንድ በወንድምነት እይታ ምክንያቱም መቼስ ረጅም ዓመት አይደለም አይደል ምን ኖረው ሁላችንም at some point we leave መልቀቃችን አይቀርም እንደምንሞትም እያሰብን አይደለም ምን ኖረው አንዳንድ ነገሮች ቆይ የሆኑ የሲቪል ማህበራት ተቋማት መጥተው ይሄንን ይፍቱት ምንልበት ስቴጅ ላይ አይደለም ያለ ነው ይሄ እያንዳንዱ ትምርት ቤትም ውስጥ ያለው ሁሉም በየቦታው ያለው አካል ምንድነው ማድረግ ያለብኝ ምንድነው ኮንትሪቢዩት ማድረግ እንደኔ ማለት ነው እንደ ተቋም መተሽ سنመጣ ነው ምን ተሰባሰበው እንደ ስራ ለነሰባሰብ እንችላለን እንደ ግለሰብ በየሰፈሩ በየምክንያቱም ይሄ አሁን ያለው የተወሰነች ቦታ ላይ ብቻ አይደለም ሁላችንም እኮ በየእለት አቀ ያወራናቸው የዲስከስ ያረግናቸው እንዳልሽው ነገ ደግሞ እንደዚህ ልባል ይሆን ይያልሽ ትክክለኛ መፍትሄን እንኳን ለማውራት ማችበት አይነት ስቴጅ ላይ ደርሰናል ግን እዚህ ላይ ደርሰናል ብለን አምነን ከዛ በኋላ ግን ወደ መፍትሄዎቻችን ደግሞ መግባት አለብን መንግስት እንደ መንግስት የሚጠበቅብኝ ከኔ ምንድነው የሚጠበቀው የሚለውን በተለይ ዜጎቹን ከመጠበቅ አንፃር የዋናው ኃላፊነቱ የሱ ስለሆነ ያንን ሮሉን መጫወት መቻል አለበት ሲቪክ ተቋማትም እነዚህን ለምሳሌ አሁን ብዙ ጊዜ ያው ቀደም ሲል በነበሩት ነገሮች የተወሰኑ እሴቶች ወይም ባህሎች ወይም ደግሞ እኚህ መርሆች በተለይ የግጭት አፈታት እንዴት ነው አብረሽ የምትኖሪው ምናምን ይባሉት አንዳንድ ጊዜ ለረጅም ጊዜ አብረንም እየተማርናቸው ድሮ ትምህርቱም ነበር አይደል ድሮ የነበሩ ሲቪክ ተቋማት በተለይ ያስተምሩ ነበር የግጭት አብሮ የመኖር ዘዴ የግጭት አፈታት ሰብአዊ መብት ምንድነው ሚሉትና እነዚህ ነገሮችን በጣም አጠናክረው አሁን እንዴት ነው ከስክራች እንደመጀመር ይመስላል እንዲሁም ስታስቢው በደንብ መስራትን በደንብ እስከ ታች ድረስ ያሉንብን ቻሌንጆች ምንዳሉ ተንቀሳቅሰን እንኳን መስራት ማንችልበት ሁኔታ ነው ያለው አሁን እኮ ፕሮጀክቶችን ራሱ እነዚህን ስራዎች ራሱ ነድፈሽ ሄደሽ ለመስራት በቃ ታቆሚያለሽ ምክንያቱም አሁን እዚህ ቦታ ላይ ሰላም ስላልሆነ እንዴት ይከዳል ዩ ኖ እነዚህ ነገሮች ሁሉ ባሉበትም ቢሆን ወደ መፍትሄ መምጣት መቻል አለብን ሃይማኖተኞች ነንም ካልን ሪሊ የኡነት ይሄ የኡነት በኖር መጀመር መቻል አለብን ለማለት ሳይሆን ለማሳየት ሳይሆን የኡነት ሁላችንም ኢንተርናላይዝ አድርገን ነው ይሄ ማለት ነገ አሁን እኔና አንቺ እዚህ ጋር ስለተቀመጥን ሴፍ ነን ማለት አይደለም ሁላችንም ጋር ያለ ነው ኤኒ ታይም የሚፈጠር ነገር ነው ያ ግን አመለከቶቻችን ላይ በተለይ ደግሞ ኢቲካል ስታንዳርዶቻችን ላይ ነው ይሄ ያሉን ልንጠብቃቸው የሚገቡን ነገሮችን በመጠበቅ ያ ሶሳይቲው ራሱ ምንሽ ማህበረሰቡ ራሱ አምሮ ላይ ሬዲ ካልሆነ አንዳንድ ነገሮች ለምሳሌ አትድፈር ስላልሽ ወይ እንደዚህ እንትን አታርግ ስላልሽ ብቻ አይደለም አንዳንዱ ነገር ራሱ ቁርጠኝነት ባይዘውይ አቋምና ቁርጠኝነት እያንዳንዱ ሰው ላይ ነው ዲፔንድ የሚያደርገው እንጂ ሎ አባይዲንግ ያለውና ሲቲዝንም ኮል ይፈጠር ይችላል በቃ እንትን ሊለን አይችልም የሚል ማለት ነው ስለዚህ እነዚህ ነገሮች ስላሉ ቀደም ሲል መስዑድ እንዳለው ሁላችንም ምንሰራውን ነገር ስንሰራ በምንም አይነት እይታ ውስጥ ሳይሆን ከሰባዊነት በቃ ሰው
ሰው ነው አይደል ተፈጥሯል በቃ አንድ ሰው ተፈጥሯል በብንም አምሳል ተፈጥሮ አለ ስለ ለዛ ሰው ወይም ለኛ ለዛ ሰው እንደምንሰራ ያስተብ ነው ብንሰራ ራሱ አንድ ትልቅ ሸክምን የሚያቀል ነገር ነው በያስባለሁ እና በተቻለን መጠን አምሮአችንን ትውልዱ ላይ ያለውን በጀነሬሽን ላይ ያለውን አምሮ አመለካከት ሁሉም ነገር ላይ ማለት ጊዜ ያጣ አይነት ሰራተኞች መሆን አለብን አሁን ከስም ነገሮች ሁሉ ከጃችን ላይ እንትን ብለዋል ሰምተን ራሱ ለመስማት የዘገነንብን ነገር የሆነባቸውን ሰዎች ደሞ ኦን ዘ ፕሌስ ሆነን ማሰመቻላለን እኛ ለመስማቱ ነው የዘገነንና የሆነባቸው ሰዎች ከዚህም በኋላ ደሞ ምንም ጋራንቲድ ያልሆኑ አይነት ብዙ እንቅስቃሴዎች ናቸው ሀገራችን ውስጥ ያሉትና ለዚህ እንደ ማህበረሰብ መጠየፍን ሁሌ እንደምለው ነው ከንግግር ውጪ በስራ መጻፍ አላረግም ብሎ ማለት ከኔ ስለሚጀምር ወንድሜን ወዳለው ብሎ ማለት ከኔ ስለሚጀምር ለወንድሜ ጠባቂ ነኝ ማለት ከጽሁፍ የሚያልፍ ነገር ስለሆነ የኔ ብቻ ትታይልኝ የምትለው ነገር ከኛ ፊሊንግ ውጪ የምታልፍ ስለሆነ ወንድማማችነት ወይ እህታማች ይሄ ያለው ሃርሞኒ ስናየው በተቻለን መጠን ወደ ሰው ኮንሰፕት ከተነው ማየት ይሁንልን ነው ማለት እንግዲህ ከእንደ ካሚንግ ዴይስ እኛ ምንሰራ ሰዎችም ደግሞ ራሳችንን ቢውልድ አድርገን ወደ መስራቱ ንግባ ነው ማለት መልካም ክብራን ተመልካቾቻችን ይሄ ነገር የማይሆን አይደለም የተፈጠረብን ነገር ቢያመዝንም የተፈጠረው ነገር በ0.1ም ይሁን በ0.2 ደግሞ መቶኛ የቀነሱ መልካም ኢትዮጵያውያን ደግሞ በየአካባቢው አይተናል የሰባይ መብት ጉዳይ የምናነሳው ወደን አይደለም ሰው ላይ ስለሚያተኩር ነው እዚህ ላይ ትልቁ አጋር የሚዲያ ነው ሚዲያ ላይ እናንተም አሁን ለምሳሌ በዚህ ባስሩ ቀን ፕሮግራማችሁ አንዱ የሰባዊ መብት ጥሰት ሪፖርቲንግንም ጭምር ለጋዜጠኞች እንደዚህ አይነት ነገሮች ስትሰጡ ቆይታችኋልና እንድንነቃበት የምትፈልጉት ምክንያቱም ነገር የውሩቅ ነበር እንትን ነው ቀድሞ አለመጠቃት ነው እንጂ ምናምን ይያልን እንደማደጋችን እኛ ላይ እንዳይደርስ ምንፈልገውን ነገር ሌሎች ላይ ላለማድረስ የሚደረጉ ቀድም ያልናቸው ተሸራረፉ ጠፉም ቢሆን ሆን ተብለው አረም ተዘራባቸው ምንልባቸውን ሴቶቻችንን ጭምር ተጽኖ ያሳደሩት ሁሉም ላይ ነው ስለዚህ እኛም ቪክቲም ነንና የመገናኛ ብዙሃን ባለሙያዎች ላይ የሚያደርጉትን ጥረት አድንቀን በጣም በርካታ ጋዜጠኞች የሚከፍሉትን ዋጋ አግምት ውስጥ ከተ ደግሞ አሁን ባለንበት ሁኔታ ምን እናድርግ አንዱ ፓርትነር ስለሆነ ሚዲያ ላይ እንደው ለመዝጋብ ታወራን ደስ ይለኛል አመሰግናለሁ እንግዲህ በተለይ ይሄ የማንቃት ስራ አድቮኬሲ ምን ነው ሲቪል ሶሳይቲ ወይም የሲቪል ማህበረሰብ ድርጅቶች ይሰሩታል ስራው ይሄ የሚሰራው ስራ ግን የፈለገውን ያክል ውጤታማ ቢሆን ለህዝብ ካልደረሰ ህዝቡን መለወጥ ወይም ህዝቡ ላይ ተወሰነም ትንሽ የምነጥብ የምታክልም ቢሆን አስተዋጽኦ ለማድረግ አይቻለም እዚህ ሀገር እንግዲህ ከ3000 የማይበልጥ የሲቪል ሶሳይቲ ነው ያለ ከ110 ሚሊዮን በላይ ነን ጂኦግራፊ ስፋታችንም በአፍሪካ ትልቅ ሀገር ከሚባሉት ናት ኢትዮጵያ ስለዚህ ሁሉንም ቦታ መድረስ ስለማይቻል ከስፋቱ ብቻም ሳይሆን አሁን ያጋጠሙንም ካሉ እርግጥ የሲቪል ማህበረሰብ ድርጅቶች አሁን ያጋጠሙን ላሉትም ችግሮች እስከታች ድረስ ወርዶ መስራት አለባቸው ይሄ ስራቸው ነው እየሰሩም ነው በእውነት ለመናገር በጣም የሚገራርም ስራ መሬት ላይ የሚሰሩ ድምጻቸው የማይሰማ የማይታወቁ ይዩኝኝ የማይሉ አሉ እነሱን ማመስገን እንጂ ምንም ማድረግ አይቻልም በጣም የሚገራርም ስራ የሚሰሩ አሉ ሚዲያ በጣም እንዳልኩት ሚዲያ የህዝብ ድምጽ ነው የህዝብ አይንና ጆሮ ሆኖ የሚሰራ ነው እንግዲህ አንቺም ጋዜጠኛ እንደመሆንሽ ስራም ሲሰራ እውነቱን ህዝቡ እንዳውቀው የማድረግ ዘገባ ስራ እንደዚህ አይነት ነገሮች አሉና የሚዲያ ባለሙያዎች በርግጥ ለባለፉት ረጅም ጊዜ እንደ አይነት የሰባይ መብት ጉዳዮች ላይ እንዳይሰራ በፕሮግራም ደረጃም አብዛኛው ደግሞ ያው በመንግስት ቁጥጥር ስር የነበሩ ሚዲያዎች ስለሆኑ ልንፈርድባቸው አንችልም በነዛ ሚዲያ ተጠቅመም ነው ማህበረሰቡንም እንዳይነቃ መብቱን እንዳያውቅ ሰው እንዳይደራጅ እንዳይ በደንብ ስለ ያገባኛል ይሄ ጉዳይ የኔ ጉዳይ ነው እንዳይል ብዙ የተሰራ ነገር አለ ስለዚህ አሁን ሪፎርሙ ሲመጣ አንዱ ምናልባትም በትልቁ ወደፊት ከመጣው እንደባለ ድርሻ የሚዲያው ስብስብ ነው ግን ደግሞ በዛው መልክ ደግሞ በሄረን ሃይማኖትን ወይ የሆነ አንድ የሆነ መለያን ይዘው ደግሞ የሚመጡ ከኔ ውጪ ያለው ሌላው አይመለከተኝም የሚሉ ደግሞ የሚዲያ ባለሙያነን የሚሉ አንቂነን የሚሉ ደግሞ በዛው ልክ መተውብናል በጣም ሰፍቷል ስለዚህ ይሄ ጥሩን ከመጥፎ ለመለየትም ሚዲያ በዛው ልክ አስፈልጊ ነው ስለዚህ የሚዲያ ባለሙያዎች ከሲቪል ማህበረሰብ ድርጅቶች ጋር በቅርበት መስራት አለባቸው ምናልባትም አንቺም ታውቂው አሁን በቅርብ የጀመረ ነው
የሚዲያ የኪነጥበብ ባለሙያዎች የሚዲያና የኪነጥበብ ባለሙያዎች ለሰባይ መብት የሚባል ማህበር በቅርቤ ተቋቋማለ። ይሄንንም በዓል ስናከብር አንዱ አብረን እየሰራ ነው ነገር የሚዲያ ባለሙያው የሰባይ መብትን ለማ ግንዛቤ ለመፍጠር ምንድነው መስራት ያለበት አቅማቸው እንዴት ነው ማጎልበት ያለባቸው የሚለው ላይ ስልጣናም እንዳገኙ ማህበሩም ኦፊሻሊ እንድታወቅ የመታወቅ ፕሮግራምም ተሰርቷልና እንደዚህ አይነት ፕላትፎርሞችን መፍጠር የሲቪል ሶሳይቲውንና የሚዲያውን ግንኙነት ጤናማና በትብብር መንፈስ ያም የራሱን ስራ ነው የሚሰራ ያም የራሱን ስራ ነው በጋራ ሲነርጂይ ስናደርገው ግን ብዙ ስራ መስራት እንችላለን በሚለው መንፈስ መስራት አለባቸው። ካሰተኛ መረጃ ህዝብን ከህዝብ ከመያጋጩ ከመያናቁሩ እንዲሁም ማይጠቅም ነገር ላይ ነን ኢሰንሻል የሆኑ ነገሮች ላይ ከመአተኩር የጋራ የሆኑ እንደዚህ አይነት ጠቃሚ እሴቶችን ወደ ህዝብ ማምጣት እናልባት እንደዚህ አይነት ፕሮግራሞችን በመስራት እንደየስርታቸው እንደየባህሪያቸው ማለት ነው ኢትዮጵያዊነትንም በዛው መልክ ባህላችንን አኗኗራችንን የሚያጎሉ ስራ ላይ ማተኮር መቻል አለባቸው። ለሰባይ መብት ድርጅቶችም ትኩረት ሰጥተው የሚሰሩትን ስራ ከህዝብ ጋር እንዲገናኝላቸው ድጋፍ ማድረግ ቢችሉ በዚያ አጋጣሚ ጥሬን አቀርባለሁ። ተወደዳችሁ ተመልካቾቻችን እንግዲህ ዓለም አቀፉን የሰባይ መብት ቀን ምክንያት አድርገን ሀገራችን ደግሞ በሰባይ መብት ጥሰት አሁን ያለችበት ደረጃ እጅግ በጣም አሳዛኝ ሆኖ ሁላችንም የደነገጥንባቸው ጉዳዮችን ተሸክመን ከደነገጥንባቸው ጉዳዮች ጋር ብዙ መከረም አንችልም። እዚህ ውስጥ ሁሉም ሰው ሚና አለው። የማን እናት ትሙት፣ የማን ቤት ይጉደል፣ የማን ቤት ይፍረስ፣ ማን እኔ ሀገር አለችኝ ወይ ብሎ ይጠይቅ። ይሄ ለሁላችንም ወደ ያንዳንዳችን መንዝረን ማድረግ ያለብን ነው። ክፎችን መቃወም የምንችለው ደግ መንገድ በመምረጥም ጭምር ስለሆነ ማድረግ የምንችለውን እናደርግ። እንግዲህ ዲሴምበር ወር የሰባዊ መብት ጉዳዮች የሚነሳበት ስለሆነ የሰባዊ መብት ጉዳዮቻችንን አክብረን እንዳንራመድ ያደረጉን ችግሮቻችን ከየት መጡ? ቅድም የጠቀስናቸው እሴቶቻችን መቼ ጠፉብን? በሚሉ ተከታታይ ውይይቶች ከእናንተ ጋር አብረን ቆይታ እናደርጋለን። ክቡራን እንግዶቼን በዚህ አጋጣሚ እጅግ በጣም አድርጌ አመሰግናለሁ። የተወደዳችሁ ተመልካቾቻችን ሳምንት በሌላ ፕሮግራም ጠብቃችኋለሁ። 6121 ላይ ኤቲ ብላችሁ ለቴጌ ሾው አስተያየት ብትሰጡን እጅ ነስተን እንቀበላለን። የሚቆረጠውን ጥለን ጨምሮ ያላችሁትን አክለን ውበት አድርገን ደስ ተሰኝተንበት እናስተናግደዋለን ነው የምንለው። እስከ ሳምንት ቸር ነገር የምንሰማበት ሀገራችን ሰላም የምትሆንበት ህዝባችን በሰላም ወጥቶ የሚገባበት እንዲሆንልን በዚህ አጋጣሚ ምኞታችንን እንገልጻለን። ሰላም።